ለኛ ጥላቻ ያለው ሰው ይሄንን ምስጢር ሊያጋልጠው ይችላል። ብቻ ትክክለሽ ጎንጫ ትክክለሽ ግን እንዴት ነው እኛ መናቀውን ጉዳይ ብቻ እነርሱ ሊያውቁ የቻሉት? የሆነ ቦታ ስትተዋሩ ከተሰማችሁ ምናልባት የሆነ ሰው ሊያዳምጣችሁ ይችላል። ነገር ግን እዚህ አይነት አስፈላጊ ጉዳይ ደግሞ በህዝብ ፊት አይወራም አይደለም ወይ? ሆሎፊራ ለኦስማን ቤይ ህይወቷን አደጋ ላይ የጣለች ነው። ቡርሳ ውስጥ ምስል ላይ ናት። አይ እናቴ፣ እኔ የትኛውም ስፍራ አልገለጽኩትም። ይህ ምስጢር ሆሎፊራን ብቻ ሳይሆን አባቴንም አደጋ ላይ ይጥለዋል። ለእኛ ጥላቻ ያለው ሰው መሆን አለበት ይህን ያደረገው። ወንድሜን ማለትህ ነው? ወናርዳን ቢለ ተከላተን እንዴት ሊያውቅ ይችላል? እሱ አላቲን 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 ስለምንም ነገር እርግጠኛ መሆን አንችልም። ኦባዳ መህመድን ባሽከ ቡስር ፈሸደጀ kimse yoktur የነን ሚስጥር ከመህመድ ውጭ ሊያጋለጥ የሚችል ማንም ሰው በጎሳ ውስጥ የለም። ግን እኮ ያውቅም እርሱ ቢያውቅስ እንዴት ሊያውቅ ይችላል? ዋልት ምናልባት እኔ ሳልሆን አልቀርም ይህን ያደረኩት። ማን አንተ? ኡልጌን ዶሩ ዳር ኡልጌን ትክክል ናት። ጎንቻስ በተመች ጊዜ ስለ ሆለፊራ ጉዳይ አውርተናል። ነገር ግን ማንም ሰው አልነበረም በዙሪያችን። ለቲ የነስተስ እንዴት ትሰሪያለሽ? እርቺ ትኩረት እየሰጠነው አልነበረም። ባላሃቱን ተስተርተናል። የዛን ዕለት መህመድ ተከትሎሽ መጥቶ ነበረ። አላቲን እርግጠኛ ነህ ወይ? አስታውሳለሁ። ያንን ቀን እንዴት ረስዋለሁ? በጣም ተለሳልሶም ነበር እኮ። አንቺም እዛው ነበርሽ እናትዬ። እየነገርኳችሁ ነው፣ መህመድ ነው ይህንን ያደረገው። ነገር ግን እርግጠኛ መሆን አንችልም። አዎ አንችልም። እርሱስ እንዴት ነው የምናውቀው ታዲያ? ልብ ካለው ፊት ለፊት የመጡ እውነቱን ይናገራል። አላዲን አቁም። ከምሽት ደግነት የቀን ክፋት ይሻላል። አላዲን በአባት ህይወት ዝቷል። ይህን አርጎ ሊያመልጥ ነው ወይ? አላዲን ወንድሜ ቢሆንም ይህን ያደረገው አይነግርህም። እንዴት እንደሚያወራ እንደማደርገው ነው ያውቃለሁ። ግን ልጅ አሁን ጊዜው አይደለም። አሁን ጊዜው አይደለም። እስከሚነጋ ቢያንስ ጠብቅ። አሁንም የወሰነ ገበያ ስፍራውን እኮ ያለው ለነገሩ። ሐሳን ሸሳደፍ መመት ገዝዳስነር እያር ውጭ ባዛርዳን ካቻቻ ኮሉር መመድን እንዲከታተሉ አድርግ። የወሰነ ገበያውን ለቆ ከወጣም ይዛችሁ እስር ቤት አስገቡት። ባናዳ ተዝና ነበረ ለኔም ንገሩኝ። ሸሳደፍ እንዳትፈከንሻታ ላይ ወበልት ሚኒስትሪም ፊውጂ ኢምፓራቶር ማይት ምፈልከው ማለት ምፈልከው ተላቁ ንጉሰ ነገስት ዲጄ ኮምተንን ዲጄ ተ ኦስማንን ካርሽስን በርካታ ተክፍሮችን ያሸነፈውን በርካታ ጦር አዛዦችን ያሸነፈውን ጉንዱዝ አሸንፈዋለሁ። ግቨንዲ በይልርኒ ቢር ጉንዱዝን እነንም ስነግረ ክብር ይስማኛል። ጉንዱዝንና የርሱን ታማኝ መሪዎችን ሁሉ አንድ ባንድ ጨርሼ ኦስማን ደግሞ የሚያመልጥበት ስፍራ እየፈለገ ነው ያለው። አሁን ሁሉንም ቱርኮች የምናስወግድበት ጊዜው ነው። የሰበሰብኳቸው ግብሮችም መንገድ ላይ ናቸው። ጌሚለሬ ዩክሊኒፕ
መርከብ ላይ ተጭነው ቆንስታንቲኖፕል ይደርሳሉ። ያን ጊዜም አንተ ለኔ ቱርኮችን የማጠፋበት ግዙፍ ሰራዊት ተሰበስብልኛለህ። ኦንለር እንደተኙ ጠብቄ እገድላቸዋለሁ። ጠባቂው ምን ነው አለ? ሆሎፊራ ቡርሳ ናት ያለችው እርሷ። ሆሎፊራ ዳ ቡርሳ ታይ ሰናይ ሆንሽ። ሆሎፊራ ቡርሳ ብትሆን ታዲያ ምን ችግር አለው? ኤልቺም ቢዝ ቡርሳ ይዋዘ። ቡርሳ ለስራ መሄዳችንን አታውቂም እንዴ? ሰና ባርዴን ፈዙ ፍቱ። የገባውልሽን ቃል ለመጠበቅና በልብሽ ላይ ያለውን ስቃይ ትንሽ እንኳን ለማቅለል እንድችል በፍጹም ታማኝነቴን አትጠይቂ። በፍጹም አላህ ሆይ ሰመኔ ቢችና ድሽቱ ካርዚ ችግር ገለቅኝ ያ ረቢ። ኢሻዛሪ ችግር በጣም ትልቅ ነው። ውስጡ የሚነሳ ማዕበል አለ። ፈንቺም ሀቱን የዚህ አይነት ነገር ታደርጋለች ብሎ መገመት አልቻለም። ትክክል ነች አርኩታይ። ፈንቺም ሀቱን የካይዘር አለ ባህሉን ታውቃለች። የዚህ አይነት ስተታሰረ ምን እየተከናወነ እንደሆነ በኤልቺም እና በእርሱ መሃል የሚያውቅ ሰው ይህን አርጓል። ጨለማም ነው፣ የመሪ ምልክትም አይታይም። ምን እያደረገ ነው? እንዴት ነውስ? ምንም የምናውቀው ነገር የለም። መሪ ልክ እንደ ተራራ ነው። የቆንስታንቲን ጠረን ሳይደርሰውም አልቀረ። ጭንቅላቱን ሳይቀላው በፊት የሚመለስም አይመስልም። ቆስሏል ቦራ እና ወንድሜ የእርሱ ቁስል ጉልበት ይሰጠዋል። ጀግናው ፋሻ ተጠቅልሎ እየተጓዘ ነው። ከብዙ ሰራዊት ጋር ብቻውን ያለ አላህ ያለው ችግር እንድናገኘው ይፍቀድልን። ሁላችሁም ሰዎች ወደ ጦርነት ከወታደር ጋር ትሄዳላችሁ። እውነተኛ ደፋር ግን ብቻውን ነው የሚሄደው። ኦስማን ቤን መሆን ይጠይቃል። እርሱ እኛም ድርሻ ይኖረናል። ከአረበሪዎቹ ጭፍጨፋ እንግዲያው 10,000 ወታደሮች ከምዕራብ ይጓዛሉ። ሌፍኬንና ቤልጅክን እነርሱም ይወስዳሉ። 15,000 ወታደሮች ከደቡብ ይዘምታሉ። ኪስቴልንና ኤነጎልንም ከእጃቸው መጀመሪያ ይወስዳሉ። ከዛ ሰራዊቱ ይቀላቀላል። ሁሉንም ጎሳዎች ያጠፋሉ። የኒሼርንም ሁሉንም ቱርኮች ከኔ አታመልጥም ኦስማን። ኦንላር ያለ ኤክሳና ደጃን እንደቁጣ ተጥፋቸዋለህ። የጦርነቱንም ስፍራ እንትነግራቸዋለህ። እንደዛ ነው። ኦስማን እዚህ ነው። ኦስማን ያልከው ትክክለሽና ብቻውን ነው። ይባሽና ኡርሚኔ ጋልድና ኦስማን ወደ ሞቴሪ መጣው። ኦስማን ካቺዮስና ያመለጥከነው ወይ ኦስማን?